ከፍተኛ ፍርድ ቤት በነ አቶ ጃዋር መሐመድ የግል ህክምና ላይ የሰጠውን ውሳኔ በመቃወም ጠቅላይ አቃቤ ህግ ያቀረበውን ይግባኝ ያየው ፌደራል ጠቅላይ ፍርድ ቤት ውሳኔ ለመስጠት ለካቲት 16 ቀጠሮ ሰጥቷል። በሌላ በኩል በነ አቶ ጃዋር መሐመድ የህክምና ቦታ ጉዳይ ቀደም ሲል የሰጠውን ትዕዛዝ ለምን እንዳላስፈጸመ የቃሊቲ ማረሚያ ቤት አስተዳደር ቀርቦ እንዲያብራራ ለዛሬ ቀጠሮ ይዞ የነበረው ፌደራል ከፍተኛ ፍርድ ቤት የማረሚያ ቤቱ አዛዥ ባለመቅረባቸው በአካል እንዲቀርቡ በድጋሚ ትዕዛዝ ሰጥቶ ለካቲት 16 ቀጠሮ ሰጥቷል። ሙክታር ጀማል ዝርዝሩን ይዟል። ጠቅላይ ፍርድ ቤት ዛሬ የተሰየመው በእነ አቶ ጃዋር መሐመድ መዝገብ የተከሰሱ አራት ሰዎች በግል ሆስፒታል እንዲታከሙ የከፍተኛ ፍርድ ቤት አስተላልፎ የነበረውን ውሳኔ በመቃወም ጠቅላይ አቃቤ ሕግ የካቲት 9/2013 ያቀረበውን ይግባኝ ለመመልከት ተከሳሾቹ በችሎቱ ላይ እንዲገኙ አዞ ነበር። ተከሳሾቹ በችሎቱ ላይ ያልቀረቡ ሲሆን ጠቅላይ ፍርድ ቤት ለምን እንዳልቀረቡ የቃሊቲ እስር ቤት አስተዳደርን ጠይቋል። የጠቅላይ ፍርድ ቤት ትዕዛዝ ድርሶት እንደነበረ የገለጸው የቃሊቲ እስር ቤት አስተዳደር በሰጠው ምላሽ እስረኞቹ ወደ ፍርድ ቤት ያልመጡት እስረኞቹን በአካል ከመወሰድ ይልቅ ባሉበት በፕላዝማ የቀጥታ ግንኙነት ችሎቱን እንዲከታተሉ ከኢትዮጵያ ማረሚያ ቤቶች ኮሚሽን በመታዘዙና እስረኞቹ በአካል ካልሆነ በፕላዝማ የቀጥታ ግንኙነት ችሎቱን አንከታተልም በማለታቸው እንደሆነ አስረድቷል። በችሎቱ ላይ የተገኙት ጠበቆች ተከሳሾችን ወክለው የቀረበው ይግባኝ ላይ እንዲከራከሩ ችሎቱ የወሰነ ሲሆን ጠቅላይ አቃቤ ሕግ ባቀረበው መከራከሪያ አንድ በቁጥጥር ስር ያለ እስረኛ የሕክምና አገልግሎት የሚያገኘው በመንግስት መሆኑንና የማንዴላ ህግ ተብሎ የሚታወቀው ዓለም አቀፍ የእስረኞች ህክምና አገልግሎት የኢትዮጵያን ህገ መንግስትና የማረሚያ ቤቶች መተዳደሪያ ደንብን በመጥቀስ ተከራክሯል። በተጨማሪም ለተከሳሾች የግል ሆስፒታል ህክምና የሚፈቀድ ከሆነ ሌሎችም እስረኞች በእኩልነት የማያስተናግድ ኢፍትሃዊነት መከተል ይሆናል ብሏል አቃቤ ህግ። የተከሳሾች ጠበቆች በበኩላቸው የማንዴላ ህግም ሆነ ሀገሪቱ ያወጣቻቸው ሌሎች ህጎች መንግስት ለእስረኞች ምግብና ህክምና እንዲያቀርብ ይደነግጋሉ እንጂ እስረኞች እንዲጠቀሙ አያስገድዱም በማለት ተከራክረዋል። ለእስረኞች እንደ መብት የተቀመጠ ስለሆነ መጠቀም ካልፈለጉ የመተው መብት አላቸው በማለትም ተከራክረዋል። የተከሳሾች ጠበቆች በተጨማሪም የፌዴሪ ህገ መንግስት አንቀጽ 21 ንዑስ አንቀጽ 2ን በመጥቀስ እስረኞች በቤተሰቦቻቸው፣ ሐኪሞቻቸው፣ የእምነት አባቶቻቸውና የህግ አማካሪዎቻቸው እንዲገናኙ መደንገጉን በመጥቀስ የሚፈጠር ኢፍትሃዊነት አሰራር የለም ብለዋል። የግራ ቀኙን ክርክር የሰማው ጠቅላይ ፍርድ ቤት ጉዳዩ ላይ ውሳኔ ለመስጠት ለፊታችን ማክሰኞ የካቲት 16/2013 ቀጠሮ ሰጥቷል። በሌላ ችሎት እነ አቶ ጃዋር መሐመድ የግል ህክምና እንዲያገኙ ተላልፎ የነበረው ትዕዛዝ ለምን እንዳልተፈጸመ የቃሊቲ ማረሚያ ቤት አስተዳደር ቀርቦ እንዲያብራራ የፌደራል ከፍተኛ ፍርድ ቤት ባዘዘው መሰረት የማረሚያ ቤቱ አስተዳደር ለችሎት በላከው ደብዳቤ የእስረኞቹን የግል ህክምና መፈጸም ያልቻለው በጸጥታ ስጋት መሆኑን ገልጿል። ለደታ የሚገኘው የከፍተኛ ፍርድ ቤት በበኩሉ የታዘዘው የቃሊቲ ማረሚያ ቤት አስተዳደር በአካል ቀርቦ እንዲያብራራ እንጂ መልስ በጽሑፍ እንዲሰጥ ስላልሆነ አዛዡ ረዳት ኮሚሽነር ግርማ አደሬ ማክሰኞ የካቲት 16/2013 በአካል ቀርበው እንዲያብራሩ ትዕዛዝ ሰጥቷል። በሌላ በኩል በአሜሪካ መንግስታዊው ግብረሰናይ ድርጅት USAID እጩ አስተዳደር የሆኑት ሳማንታ ፓወር አቶ በቀለ ገርባን ጨምሮ 23ኛ ቀን የረሃብ አድማ ላይ የሚገኙት የኦሮሞ ተቃዋሚ ፓርቲ መሪዎች ጉዳይ እንዳሳሰባቸው ጠቅሰዋል። የኢትዮጵያ መንግስት የታሳሪዎቹን የህክምና ሂደት ይልቁኑ እያባባሰ ነው ያሉት ሳማንታ ፓወር ጤናቸው ከዕለት ወደ ዕለት እየከፋ ነው ብለዋል። የኢትዮጵያ መንግስትም የያዘውን አቋም በመቀየር ችግሮች ሳይብሱ በጊዜ መፍትሄ እንዲያመጣ ሳማንታ ፓወር አሳስበዋል። ሆቴል ሩዋንዳ በተባለው እና ለኦስካር ሽልማት በታጨው ሲኔማ የሰብአዊ አገልግሎት ታሪካቸው የተወሳላቸው ፖል ሩሴት ባጊና አማጽያንን በመደገፍ ተከሰው ከትላንት በስቲያ ረቡዕ ፍርድ ቤት ቀርበዋል። ቤተሰቦቻቸው እና የሰብአዊ መብት ተሟጋቾች ግን ግለሰቡ በሩዋንዳ መንግስት የታገቱ መሆናቸውን በመግለጽ በአስቸኳይ እንዲለቀቁ ጠይቀዋል። የአሜሪካ ድምፅ ዘጋቢ ሳሌም ሰለሞን ያጠናቀረችውን ዘገባ ደረጀ ደስታ ያቀርበዋል።
ፖል ሩሴስ ባጊና ባለፈው ረቡዕ ከሩዋንዳ ከተማ ወጣ ብሎ በሚገኘው ፍርድ ቤት በዳኛ ፊት ከቀረቡት 20 ተከሳሾች መካከል አንዱ ናቸው። እንደ አውሮፓ አቆጣጠር በ1994 በሩዋንዳ በተካሄደው የዘር ፍጅት በመቶዎች የሚቆጠሩ ህይወት በማትረፍ ጀግንነት የተወደሱት ግለሰብ የሩዋንዳ መንግስትን የሚቃወሙ አማጽያንን ይደግፋሉ በሚል በሽብርተኝነት ተከሰዋል። በሰቦቻቸውና የሰባይ መብት ተሟጋቾች ደግሞ ከዱባይ ኤርፖርት ይጓጓዙበት ከነበረው የግል አውሮፕላን ያለ ፈቃዳቸው ታፍነው ወደ ሩዋንዳ ከተማ እንዲመጡ የተገደዱ መሆኑን ይናገራሉ። የሩሴስ ባጊና ጠበቃ ጋቴራ ጋሽባና እንዲህ ይላሉ። I would like to insist on the fact that processing the alleged in Rwanda illegally did not come following an extradition. ሩሲስ ባጊና ወደ ሩዋንዳ የመጡት በህገወጥ መንገድ መሆኑን መግለጽ ፈልጋለሁ። ከሚኖርበት ሀገር ተላልፈው ስለተሰጡ አይደለም የመጡት። በራሳቸው በጎ ፍቃድ እንኳን ፈልገው አልመጡም። ከፍላጎታቸው ውጪ ራሳቸውን ያገኙት ሩዋንዳ ውስጥ ነው። ኪም ሁሩራ በሚገኘው የሩዋንዳ ጠቅላይ ፍርድ ቤት ጉዳያቸው በታየበት ወቅት ሩሲስ ባጊና ፍርድ ቤቱ ጉዳያቸውን ለየማየት ስልጣን የሌለው መሆኑን ተከራክረዋል። ምክንያቱም እሳቸው ያለ ፈቃዳቸው ታፍነው የመጡ የቤልጅየም ዜጋ ናቸው። የሩዋንዳ ፕሬዝዳንት ፖል ካጋሜ ሩሲስ ባጊና የተያዙበትን መንገድ አግባብነት በመግለጽ እንደሚከተለው አስተባብለዋል። There was no kidnap, there was no any wrongdoing in the process of his getting here. የተፈጸመው ጠለፋ አይደለም። እርሳቸውን እዚህ በማድረስ ሂደት ላይ የተሰራ ጥፋት የለም። እርሳቸው ወዲህ የመጡት ራሳቸው ባመኑበትና በፈለጉት መንገድ ነው። የክሱ ሂደት በመላው ዓለም ቁጣን ቀስቅሷል። 37 የሚደርሱ የዩናይትድ ስቴትስ የህግ መወሰኛ ምክር ቤት አባላት ለፕሬዝዳንት ካጋሜ ፈርመው በላኩት ደብዳቤ ሩሲስ ባጊና በካንሰር ህመም ያገገሙ በመሆናቸው ለሰብአዊነት ሲባል በአስቸኳይ እንዲለቋቸው ጠይቋል። ወደ ሩዋንዳ የተወሰዱበት ህገወጥ መንገድም እጅግ አሳሳቢ መሆኑንም ገልጸዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴርም ሁኔታውን እየተከታተለ መሆኑን ገልጾ ከፍተኛ የስልጣን እርከን ደረጃ ካሉት የሩዋንዳ መንግስት ባለስልጣናት ጋር እየተነጋገረበት መሆኑን አስታውቋል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ነድ ፕራይስ ይህን ብለዋል። We continue to underscore that the legal process adjudicating the charges against Mr. Rousseff Zabinga must be fair, transparent. Mr. Rousseff Zabinga በተከሰሱበት ጉዳይ የሚከናወነው የፍርድ ሂደት ግልጽና ፍትሃዊ መሆኑን የህግ በላይነት የተከበረበትና ሩዋንዳ ከፈረመቻቸው ዓለም አቀፍ የሰብአዊ መብት ግዴታዎች ጋር የሚስማማ መሆኑን አጽንኦት ሰጥተን መከታተላችንን እንቀጥላለን። ሁለቱ የሩሲስ ባጊና ሴት ልጆች የጠበቆች ቡድንና ደጋፊዎች የፍርዱን ሂደት በደረጃ የተከታተሉት ሲሆን ስለ ሂደቱም አስተያየታቸውን ሰጥተዋል። በሩሲስ ባጊና ፋውንዴሽን ውስጥ የሚሰሩት ብሬን ኢንድለስ ችሎቱ ለይስሙላና ታይታ የሚካሄድ ችሎት ነው በማለት ገልጸውታል። አብረው ስለቀረቡ ሌሎች ተከሳሾችም ጭምር ሲናገሩ ይህን ብለዋል። These are defendants who are on trial for their lives and possibly life imprisonment. እነኚህ ተከሳሾች እኮ ህይወታቸውና ምናልባትም እድሜ ይፍታ የሚፈረድባቸው ናቸው። ከሁሉም በላይ ደግሞ ከጎናቸው ቆሙ ራሳቸውን ለመከላከል የሚያግዛቸው ጠበቃ የላቸውም። ጠበቆቹ ችሎቱ ከሚካሄድበት ክፍል በስተጀርባ እንዲሆኑ ተደርገዋል። ያ መሆኑን ማየት ብቻ በራሱ አስደናቂ ነገር ማየት ነው። ከአገር ውጪ የሚኖሩት የሩሲስ ባጊና ሴት ልጅ በእስር ቤት የአባታቸው ጠባቂ መሆኑን ከሚገልጽ አንድ ሰው ተደጋጋሚ የማስፈራሪያ ስልኮችና የቴክስት መልእክቶች እንደሚደርሳቸው ተናግረዋል። ሰውየው አባትሽን ከእስር ቤት እንዲያመልጥ ልረዳው እችላለሁ በማለት ለማግባባት እንደሚሞክርና ይህም የማምለጥ ሙከራ እንዳደረገ በማሰብ ለሞት የሚያበቃውን ክስ አባቴ ላይ ለመመስረት የተሰናዳ ወጥመድ ነው ብለዋል። የሩሲስ ባጊና ሴት ልጅ ኬሪን ካኒምባ አክለውም ይህን ብለዋል። But we just know that this is a method that they use and it's very inhumane considering that the condition that our family is in and the worries we have for our father. ይህን ዘዴ እንደሚጠቀሙ ያወቅነው አሁን ነው። ይህ ለአባታችን ካለን ሀዘንና ቤተሰባችን አሁን ካለበት ሁኔታ አንጻር ከሰብአዊነት ውጪ የሆነ ነገር ነው። ይህንን ዘዴ ሳይሆን ህጋዊው መንገድ ተጠቅመን አባታችንን ከእስር ቤት እናስወጣዋለን። ሩሲስ ባጊና በተመሰረተባቸው ክስ ጥፋተኝነቱን አልተቀበሉም። ዳኛውም ፍርድ ቤቱ ጉዳዩን የማስቻል ስልጣን ያለው መሆን አለመሆኑን ለመወሰን እንደ አውሮፓ አቆጣጠር ለየካቲት 26 ቀጠሮ መስጠታቸው ታውቋል።